ቀደም ሰበላሉ ምንድን ነው ነው ፍቄ የመጣውት ከቦሎና ነው አራት ነገር ነው ለኔና ለባለቤቴ የሆነልን ጌታ ትልቅ ነገር አድርጎልና ብዙ ሁሉን ነው ሁን ግዜ ስለማይበቃ አራቱን ብቻ አልመሰክር ነው አደራስ ተባልኩ የባለቤቴን አስቀድማለሁ ባለቤቴ ለ14 አመት ጨጓራ በጣም ያማት ነበር ጨጓራ ሲባል ምናልባት ያመመው ሰው ነው የሚያውቀው ልብሱን ካነና ካጥም ነበር ምግብ አልጫ ወጥ ብቻ ነው የምትበላው ነበረው በጣም ስቃይ ነበር እና ያልጆችኩበት ግን የሚጥልም መስምው አይዳለ መስምው መጨረሻ ላይ ሐኪሞች ኦፕራሽን አድርገን ቆርጣለን እንጂ ከዚህ በኋላ ማድነት ይማል ነቀጣም ቻናል ቢላል የሰው ነገርኛ ምን እንድታረግማል እንዲፋልኩ ደለ ቻናል ቋለ ለምን ታስልኝማል ሻልኩና ቻናል ሞላ ከዛው አላስያለኝ ጠይቄ ዝድረስ መጣሁ ጥራምስት እኔ እዛው ድረስ ልብዬ ጠይቄ ዝድረስ መጣሁ መጣሁና ዘይት ጨው የተጸለየበት ልጄ ነው እንካ እኔ ከዚህ እስኪመለስ ሆስፒታል ወሰደዋል ልትሞት ነው ብሎ ስደውልልኝ በቃ ጌታ ሆይ ይሄን ጨው ቀምሳት መሞቱን ካለባት ብዬ ጸለይኩኝ እግዚአብሔር ፍርድ ያለቀስኩኝ ዘውስታል እንዳል እጄ ውስጥ አሉት በጣም የሚገርም ነገር ወገኖች ዘመናት ዘመናችን ይንጮው ዝምብላ ነው ነዳል እኔ እንደዚህ አን ነገር አይቻላቂ ከዛ እጄ ይሄን ጨው ቅመሽኝ አሞች አልኩ ከዛ በኋላ ሪቦኛል ግብስቱኛለች እግዚአብሔር ስም ተባረከ ይሁን ዛሬ ምስር በአይኗ ማታየው ምስሮት በላለች ፍጹም ሰላም ነች ያኔውን ጫውን ስቀምስ ነው ነገር ከሰዓት በኋላ ምስር በላች ከሰዓት በኋላ ሲግናል ግን ይበቃ ምስር በላች ምንም አመኝኩ እንዴ በለ ሸሙስ እምነካው ነበር በቱ አንድ እየተጫነች እንዴ አመኝኩ ምንድነው ምንድነው ይሆን ያለው አለች ከዛ በሪ ጓደኞቹ አንድ እየተጫነበት በጁ አንድ እየተጫነበት በጁ አንድ እየተጫነበት እኔ ምን ነገርኮ ሰማኝም እዚህ ልብስቱኝ ያለች ምስሮት ምስጣት እናኛ ወምናምና የኔ ጓደኞች እና ምስሮት ተሰጣት ምንም ነገር አላደረጋት ምንም ነገር አላደረጋት የእግዚአብሔር ስም ለዘላለም ተባረከ ይሁን ሌላው ነፍሰ ጡር ነበረች ዶክተር ሲከታተላት ነበር 10 ወር ሞላት በጣም ደነገጠ ዶክተሩ በቃ ቀደም እናወጣለን አለ እግዚአብሔር አላለልኝ አልኩና ዝም አልኩት መጨረሻ ላይ 10ኛ ወር ሲያል በጣም ምጥ ጀመራትና ሲከታተላት ነበር ዶክተር ጋር ሲወልዳት ዶክተሩ ዝም አርሳባ ነው ያለነው ዲላ ዲላ ሱከር ሰባዲ ለፋዝጋሉ ተረከቱ በቃ ጌታው አንተ ዶክተሩ ከዚህ ያሰናበትከው እሷ ኦፕራሲዮን እንዳትሆን ነው ባለቤቴ ኦፕራሲዮን እንድትሆን ፈልግም ያልኩ ጸልይ ነበር ከዛ ምጥ ተጠናባት ስልክ ይያለው ከዚህ ያዋሪያው ይያለው ነፍጭን እስመጣ ቢለወል ከዛ ምን እዚህ ያላለኝ ውሃ ይያለው አልኩት ከዛ ባክሚት ይዟታል በጣም ተጨንቃለች መስል ውሸት ነው ባላለ ውሸት ነው አልኩት ሶስት ጊዜ ውሸት ነው ባላለ ውሸት ነው አልኩት ያን ያዝገው ውሃ ጠጣታለ አጠጣዋት ከዛ በኋላ በሰላም ተገላገለች ትገላገላለች አለ ቢላላ መፈባትን በሰላም ተገላገለች እግዚአብሔር ስም ተባረከ ይሁን ለኔ የሆነልኝ ሁለት ነገር ሞትላል ብዙ ነገር ግዜ ስለሌለኝ ሁለት ትልልቆች ብቻ መዘክራለሁ አንደኛው እኔ 20 አመት መንግስት ሰራተኛ ነኝ 20 አመት ሙሉ መንግስት ሰራለሁ 20 አመት ሙሉ ሙሉ በብድር ነው በደራለሁ ከሰው እኔ ሲድን ልጅ ተምባል ልጅ ሲድን እናት ተምባለች ያለኝ ገንዘብ ደሞዝ እንደወሰድኩ ባኪ ወደ ግንብር ነው ማሳለፈው የቤት የወረስ ቤዛም ሁሉ መብላት የማይቻለሰው ነበር በቃ ጌታው ይብላ የመከራ ዘመን ያልኩት በቃ የመከራ ዘመን ይብቃ ከቤቴ መከራ ይወጣ ያልኩት ከዚህ የልሙትን ጨው ከዘይት ጋር በጥብጬ በግቢ ዙሪያ ያረግ ነበር በቤት ዙሪያ ያረግ ነበር የእግዚአብሔር ስም ለዘላለም የተባረከ ይሁን ወገኖቼ ከዛ ቀን ጀምሮ 5 ሳንቲም አልተበደርኩም ጥር 5 ሳንቲም አልተበደርኩም ከየትም ከየትም እያመጣ እግዚአብሔር ኪስ ሙሉ አርጎታ በድፍረት እዛች ጋር ነው ቁጭ ያልኩት በድፍረት 5 ሳንቲም መለኝ በወር 5 ሳንቲም ከጀላ ይቀርብ ነበር
እግዚአብሔር ሆይ አንተ ስለኛለህ እኔ ደግሞ ላንተ ልስራህ ታሉ ብዬ ቡኩል ይዤ ባለቤቴን ሳሳየ ለምን እንደልካል ትገባለህ ካልከፈልክ እኮ ዕዳ ነው እግዚአብሔር ያዝንብናል ምን አይተናለች አይ እግዚአብሔር ሰጠኛል ከምልልኝ መልሼ እተዋለሁ እንበይ አልኳት በጣም የሚገርማቸው ነገር በአምስት ወር አምስት ሺህ አማለች ዛሬ ይዤ መጥቻለሁ ከፍላለሁ ብዬ ሸመልቼ ያለሁ አምስት ብር ያልነበረኝ ሰው አምስት ብር ያልነበረኝ ሰው እግዚአብሔር ስሙ ለዘላለም የተባረከ ይሁን ሌላው እኔ ራሴን ለዘጠኝ ዓመት እንትን ታይም በጣም ያሳከኛል ወገኖቼ በጣም አስቸጋሪ ነገር ነው ሰው ፊት መሄድ እስከማፍርድ ድረስ ማለት ነው ወደ ስራ ሲሄድ ውሃ ይዤ እሄዳለሁ ሐኪም ቤት እመላለሳለሁ ዘጠኙን ዓመት ሐኪም ቤት እመላለሳለሁ መጨረሻ ላይ ሐኪም ምን አለ በቃ በውሃ ተጠቅም እንጂ የሚድን አይደለም አለ አሁን የሚያድ ይመጣ ብዬ ዘይቱን በሚያሳከኝ ቦታ ላይ ቀባሁ ከዛ ቀን ጀምሬ ጥር ስምንት ነው የቀባሁት አንድ ቀን እጄ አላከቶም እግዚአብሔር ስለተባረከኝ እግዚአብሔር ይመስገን ይሁን ጌታ